እንደምን አመሹ አቶ አድማሱ? ደህና አመሻችሁ። ደህና ይመስገን። የኦሮሚያ ክልል መንግስት አቋም ምንድን ነው በዚህ በተፈጠረው ነገር ላይ ሰልፈኞቹ ባሰሙት ነገር ላይ? እንግዲህ በዜናው ላይ እንደተገለጸው ትላንትና የፊንፊኔ ከተማ አስተዳደር በተለያዩ ቦታዎች የተገነቡ የጋራ መኖሪያ ቤቶችን በዕጣ አስተላልፏል። እነኚህ ከተላለፉ ዕጣ ከወጣባቸው ኮንዶሚኒየሞች መካከል የኦሮሚያ ክልልን ድንበር ጥሰው የተገነቡ ይገኙበታል። ከዚህ ጋር በተያያዘ የተጀመሩ ጉዳዮች እልባት ሳያገኙ መሰራታቸውም ሆነ እንደገና ደግሞ አሁን ዕጣ መተላለፉ ተገቢ አይደለም የሚል ቅሬታ ከህዝቡ ተነስቷል። ይህንንም ቅሬታ በሰላማዊ ሰልፍ ገልጿል። ዛሬ እንግዲህ የኦሮሚያ ብሔራዊ ክልላዊ መንግስት በመጀመሪያ ደረጃ የህዝቡ ጥያቄ ትክክለኛና ተገቢ ነው ብሎ ያምናል። ምክንያቱም ውዝግብ የተነሳባቸው አካባቢዎች የተገነቡ የጋራ መኖሪያ ቤቶች ውዝግቡ እልባት ሳያገኝ ዘላቂ መፍትሄ ሳይሰጥ ዕጣ ሊወጣባቸው አይገባም የሚል አቋም ነው የያዘው። በዚሁም መሰረት በተለይም ከዚህ ከኦሮሚያ ክልል ውስጥ ከተገነቡ የጋራ መኖሪያ ቤቶች ጋር በተያያዘ መጀመሪያ ማለቅ ያለባቸው ጉዳዮች፣ ውዝግብ የሚነሱባቸው ጉዳዮች ዘላቂ መፍትሄ እስኪያገኙ ድረስ ዕጣ ማውጣቱ ተገቢም አይደለም። እንደገና ጉዳዩም እስኪጣራ ድረስ እና ስምምነት ላይ እስኪደረስ ድረስ መቆም እንዳለበት ነው አቋም የያዘው። ምናልባት አቶ አድማሱ እስካሁን ድረስ በኦሮሚያ ክልል ላይ እነዚህ ቤቶች እስኪገነቡ እናንተ ለምን ዝም አላችሁ? የከተማ አስተዳደሩ ይህም መግለጫ ሰጥቶ እንደገና እጣው ሲወጣስ ለምን ከህዝቡ ጎን ሆናችሁ ሀይባይ ለምን አልሆናችሁም? ለምን አላስቆማችሁም? አሁን ህዝቡ ስጋት ውስጥ ነው። ትናንት ደስታውን ሳይጨርስ ነገ ምን ዋስትና አለኝ እዛ ቤት ወይም እዛ ሰፈር ሄጄ የምኖረው የሚል ሀሳብ እያመጣ ነው። ማን ነው ዋስትና የሚሰጠው ለዚህ ህዝብ? እንግዲህ ዋስትና ለሁሉም ዋስትና የሚሰጠው የህግ የበላይነት ሲረጋገጥ ነው። የሁሉም ዋስትና የሚሆነው ህግና ህግ ብቻ ነው። ህግ ደግሞ የተጣሰ ህግ በህግ ወደ ቦታው ሲመለስ ነው። እነኚህ ቤቶች ሲገነቡ ቅሬታም ከዚህ በፊትም በክልሉም ሆነ በተለያዩ አካባቢዎች እንደምናስታውሰው ሰፊ ቅሬታ ሲነሳ የነበረውም ከዚህ ጋር በተያያዘ ነው። ስለዚህ የኦሮሚያ ክልላዊ መንግስት ይህንን ጉዳይ ስህተት ነው ብሎ አምኖ ሲነሳም አንደኛ ስህተት ነው ማለት ብቻ ሳይሆን እነኚህ ድርጊቶች እንዲፈጸሙም ሆነ ያስፈጸሙ አካላት በህግም በአስተዳደራዊም እንዲሁ ፖለቲካ እርምጃ እንዲወሰድባቸው እና እንዲስተካከል ስራ ሲሰራ ቆይቷል። ይህንንም ለመስራት ለህዝቡ ቃል ገብቶ ነው ከታድሶ ማግስት የተለያዩ ስራዎችን በመስራት ላይ የሚገኘው። የፊንፊኔ ጉዳይ ደግሞ የድንበር ጉዳይ ብቻ ሳይሆን ሌሎች ከኦሮሞ የህግና የታሪክ ግንኙነት ያላቸው የህግ መሰረት ያላቸው ህገ መንግስታዊ መሰረት ያላቸው ጥያቄዎች አሉ። እነኛን ጥያቄዎች በአግባቡ ለመመለስ እነኚህ ስህተቶችን በዛው መልኩ እንዲታረሙና በህግ አግባብ ወደ ስርዓቱ እንዲመለሱ እየተሰራ ስለሆነ ህብረተሰቡ የህግ የበላይነት ከተረጋገጠ ለሁሉም ዋስትና የሚሆነው የህግ በላይነት ስለሆነ ምንም ስጋት ሊገባው አይገባም። እንደገና ደግሞ ህግን የጣሱ እንዲጣሱ ያደረጉ አካላትም በህግ ተጠያቂ የሚሆኑበት አሰራር ስለሚኖር ይሄ እልባት ሲያገኝ ለሌላውም እንደዛው እልባት የሚገኝ ስለሆነ በዚህ በኩል እየተሰራ መሆኑን ነው ልገልጽ የምንፈልገው። መልካም። አቶ አድማሱ ዳምጠ፣ ኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ፣ አመሰግናለሁ።